ሰላም ጤና ይስጥልኝ የተከበራችሁ የአቅና ሳቅ ሚዲያ ተከታታዮች እንዴት ሰነበታችሁ ይህ ስለ ህግ ነው ስለ ህግ በተለያዩ ህግና ህግ ጉዳዮች ላይ ጥያቄዎች በማንሳት ከህግ ባለሙያ ጋር ቆይታ የምናደርግበት ሳምንታዊ ፕሮግራማችን ነው ዛሬም አንድ ርዕሰ ጉዳይ ይዘን መተናል የወንጀል ህጋችንን በተመለከተ ወንጀል ማለት ምን ማለት ነው የወንጀል ህግ ግብ ምንድን ነው በሚሉ ጉዳዮች ላይ ከጠበቃና የህግ አማካሪ አቶ ዘካሪያስ ወዳች ጋር ቆይታ ልናደርግ እዚህ ስቱዲዮ ተገኝተናል አብራችሁን ቆዩ አቶ ዘካሪያስ እንኳን ለአዲሱ አመት 2016 አደረሰ እንኳን አብሮ አደረሰ እንቃኛው እንግዲህ ቀደም ብዬ እንዳልኩት ወንጀል ህጋችን ላይ ዛሬ ውይይት እናደርጋለ እስኪ ያስቀድመን ወንጀል ማለት ምን ማለት ነው ከዚህ ጀምር ጥሩ አመሰግናለሁ እንግዲህ ስለ ወንጀል እናነሳለን የወንጀል ግብ ምንድነው የወንጀል ህጉ ግብና አላማን እንመለከታለን ብልሃል ያው ከሞላ ጎደል ከህዝብ ቤት እንደ ነበረው በዚህ ፕሮግራም ላይ የምናነሳቸው የህግ ጉዳዮች በጣም ጥልቀት ያላቸው እና ዝርዝር ጉዳዮች ላይ ሆኑ ይችላሉ እና በተለይ ከዚህ በፊት እንዳልኩት ከህግ ባለሙያዎች ውጭ ያሉ የማህበረሰባችን ክፍሎች ጥቂት የሆነ ግንዛቤዎች እንዲኖራቸው ለማስቻል ነው ግን ከዚህ በበለጠ ደግሞ ዝርዝር ጉዳዮች ሲፈልጉ ሰው በዚህ አይነት ርዕሰ ጉዳይ ላይ እንዲ እንዲህ አይነት ግንዛቤ ሊኖረን ይገባል ከዚህ የዘለለ ደግሞ ቴክኒካሊ የሆኑ ነገሮች ሲገጥሟቸው ደግሞ ሰው የህግ ባለሙያን የማማከር ወደ ጠበቆች ሄዶ የህግ ድጋፍ የማግኘት ልምድም እንዲያዳብር ግንዛቤ ለመስጠት ጭምር ነው እና ለዛ ነው እንጂ በዚች በአጫጭር ፕሮግራሞች የሚነሱ ርዕሰ ጉዳዮችን ሁሉ በዝርዝር ምሳሌ አንስተን የጉዳዮችን አንስተን ላንነጋገር እንችላለን ና ይሄ ከግንዛቤ ውስጥ እንዲገባልን ነው ስለዚህ ግን ጥቂት አይን መግለጫ ነው የሚባለው እንደዛ አይነት ነገሮች እናነሳለን በተጨማሪ ደግሞ የተለየ ማብራሪያና የህግ ምክር ሲፈልጉ በዚህም ገጽ የሚተላለፉ የሚቀመጡ ስልክ ቁጥሮችን መጠቀም ይቻላል በአቅራቢያችን ያሉ የግ ባለማዎችንም መጠቀም እንደሚቻል ለማስገንዘብ ያህል ነው ስለዚህ ያመሰግናለሁ እንግዲህ ወደ ጥያቄው ስንሄድ ወንጀል ምንድን ነው ስንል ያው ወንጀል ማለት አሁንም ወደ ወንጀል ህግ የኢፍድሪ የወንጀል ህግ በ1996 ዓ ም የወጣው የፌድሪ የወንጀል ህግን መሰረት አድርገን ነው ለምን አሁን በኢትዮጵያ ውስጥ ከወንጀል ጉዳዮች ጋር ተያይዞ የወንጀል ህጉ አለ እንዳለ ሌሎች በአዋጅ የተደነገጉ የወንጀል ጉዳዮች እንዳሉ ሆኖ አዋጆች ደግሞ ራሳቸውን ችሎ አንድን ድርጊት ወንጀል አድርገው ከነ ቅጣቱ ከነ ስነ ስርአቱ የሚደነግጉም ስላሉ ማለት ነው ግን በዋናነት የወንጀል ህግ የምንለው ለ1996 ዓ ምት ወጥቶ በስራ ላይ የዋለው የፍድሬ ወንጀል ህግ ነው እና እንግዲህ ወንጀል ማለት በዚሁ ህግ አንቀጽ ሀያ ሶስት ስር የተቀመጠውን ማንሳት ማየት እንችላለን እና አንድ ወንጀል ወንጀልነቱ በህግ የተደነገገ መሆን አለበት ወይም ማንኛውም በህግ የተከለከለ ና የሚያስቀጣ ድርጊትን መፈጸም ወንጀል ነው ማለት ነው ባጭሩ በህግ የተደነገገ መሆን አለበት የሚያስቀጣም መሆን አለበት ስለዚህ የወንጀል ህጉ ወንጀል ነው ብሎ መደንገግ አለበት ቅጣቱንም አብሮ ማስቀመጥ አለበት ይሄ ድርጊት ተፈጽሞ ሲገኝ ወንጀል ተፈጸመም እንላለን ማለት ነው ስለዚህ ድርጊት የሚለውን በዚህ በአንቀጽ ሶስት ስር እንዴት ይፈታል ስንል ድርጊት ማለት በህግ እንዳይደረግ የተከለከለን ነገር መፈጸም እንዲሁም ደግሞ የታዘዘን ነገር አለመፈጸም ወንጀል ነው ማለት ነው ሁለት ነው በህግ እንድናደርገው ወይም ደግሞ የተከለከለን ተግባር መፈጸም እንዲህ ማድረግ ወንጀል ነው ይህን የፈጸመ ሰው ይህን ይቀጣል ብሎ ህግ ያስቀመጠውን ተግባር መፈጸም ይሄ አንዱ ወንጀል ነው ኮሚሽን የምንለው በማድረግ በመተግበር በማድረግ የምንፈጽመው ወንጀል አለ እንዲሁም ደግሞ በተለያዩ ህጎች አንድ ሰው ይሄን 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 ማድረግ አለበት ብሎ የሚያዘውን ትእዛዝ ወይም የሚያስቀምጠውን ግዴታ አለማድረግ ኮሚሽን የሚባለው አለማድረግ ስለዚህ ይሄም ደግሞ ራሱን የቻለ ወንጀል ነው ስለዚህ ወንጀል በማድረግና ባለማድረግ ሊፈጸም ይችላል ማለት ነው ያ ድርጊቱ ግን በህግ ወንጀል ሆኖ ወይም ወንጀል ሆኖ መደንገግ አለበት እንዲሁም ለዛ ድርጊት ደግሞ ራሱን የቻለ ቅጣት መደንገግ አለበት እና የሁለቱ ሲሟላ በማድረግ ወይም ባለማድረግ የሚፈጸም ድርጊት ወንጀል ነው እንላለን በተጨማሪ እንግዲህ የወንጀል ህጉ አንቀጽ ሶስት ኑስ አንቀጽ ሁለት የሚያስቀምጠው አንድ ወንጀል ድርጊት ሶስት ነገሮችን ማሟላት አለበት ብሎ ያስቀምጣል አንድ ድርጊት ወንጀል ነው ለማለት የህግ ፍሬ ነገር መኖር አለበት የድርጊት ፍሬ ነገር መኖር አለበት እንዲሁም ደግሞ ሞራላዊ ፍሬ ነገር የምንለው ሀሳብ ማለት ነው ስለዚህ አንድ ሰው ወንጀል አደረገ ለማለት ቅድም እንዳልነው ድርጊቱ በህግ ወንጀል ተብሎ ከነቅጣቱ መደንገግ መቻል አለበት ሁለተኛው ያ ድርጊት መፈጸም መቻል አለበት ሙከራ በራሱ የሚያስቀጣ መሆኑ በህግ የተደነገገ እንዳለ ሆኖ ማለት ነው መሞከር በራሱ ያስቀጣል ለምን መሞከር ሙከራ በራሱ የሚያስቀጣ ድርጊት ወንጀል ነው ብሎ ህጉም የሚያስቀምጥበት ሁኔታ ስላለ እና ድርጊቱ መኖር አለበት ህጉ ወንጀል ብሎ አስቀምጦታል ሌላ ደግሞ አድራጊው ወንጀል የማድረግ ሀሳብ ሊኖረው ይገባል ነው በዚህ ውስጥ እንደ ልዩ ሁኔታ የምናያውቃኛው ምን መሰለ ይሄ ሰው በቸልተኝነት ሊቀጣ የሚችልበት መንገድ ይኖራል በኋላ እንመጣበታለን ግን ያ እንዳለ ልዩ ሁኔታው በመርህ ደረጃ አንድ የወንጀል ድርጊት ወንጀል ነው ለማለት ወይም በወንጀል ለመጠየቅ ህጋዊ ሞራላዊና ድርጊት መኖር አለበት ግዙፋዊ ነው የምንለው በነገራችን ላይ ድርጊቱን ግዙፋዊ ነው በግዙፍ ወንጀል መደረግ መቻል አለበት በህግ መደንገግ አለበት እንዲሁም ደግሞ ወንጀል የማድረግ ሀሳብ ደግሞ መኖር አለበት እነዚህ ሶስቱ የህግ ፍሬ ነገሮች ሲሟሉ ወንጀል አለ እንላለን እና ከሞላ ጎደል እንግዲህ ወንጀል በዚህ መልኩ ልንገልጸው እንችላለን የወንጀል ህጋችን ግብስ ምንድን ነው የወንጀል ህጉ ግብ በመናችን ላይ አሁን ስናነሳ እንደነበረው የኢፍድሪ የወንጀል ህግ በአንቀጽ አንድ ላይ የወንጀል ህጉን አላማና ግብ ያስቀምጠዋል የመጀመሪያው አላማውን ከተመለከትን በአንቀጽ አንድ ላይ እንደተቀመጠው አላማው እንግዲህ የሀገሪቱ መንግስት የህዝቦችን የነዋሪዎቹን ሰላምና መብትና ጥቅም ማስከበር የወንጀል ህጉ አላማ አድርጎ ያስቀምጠዋል ይሄ እንደ አላማ ጥቅል አላማ ከተቀመጠ በኋላ ግቡን ደግሞ በዝርዝር ያስቀምጠዋል የወንጀል ህግ ግብ ምንድን ነው ስንል የመጀመሪያውና ዋናው የወንጀል ህግ ግብ ምንድን ነው ወንጀል እንዳይፈጸም መከልከል ነው ወንጀል እንዳይፈጸም ወይም ወንጀል እንዳይኖር መከልከል እንዴት ነው የሚከለክለው ስንል ግን ያንኑ አብሮ ከግቡ ጋር አስቀምጦታል የመጀመሪያው ስለ ወንጀልና ስለሚያስከትለው ቅጣት በማሳወቅ ወይም ማስጠንቀቂያ በመንገር ነው በማስጠንቀቅ ነው ስለዚህ ይሄ ድርጊት ወንጀል ነው ብሎ ያስቀምጣል ይህን ፈጽሞ የተገኘ ደግሞ እንዲህ አይነት ቅጣት ይከተለዋል ብሎ ማስጠንቀቂያ ይሰጣል የወንጀል ህግ ይሄ ካልሆነ ግን በማስጠንቀቂያ ሰው የማይመለስ ከሆነ ግን ወንጀል ፈጻሚዎችን ይቀጣል ይቀጣል የሚቀጣው ለምንድን ነው የመጀመሪያው ወንጀል ፈጻሚዎች ከድርጊታቸው እንዲቆጠቡ ነው ከድርጊታቸው እንዲቆጠቡ ነው እንዲሁም ደግሞ በቅጣቱ እንዲማሩ ነው የሚማሩት ደግሞ ሲታር ሂደት ውስጥ ነው ሰው የስርዓት ቅጣት የሚወሰንበት በዛ በነጻነት ገደብ ውስጥ በስርዓት ውስጥ ራሱን አርሞ ተጸጽቶ የወንጀልን አስከፊነት የስርን ከባድነት መታሰር ነጻነት ማጣት ምን ያህል ከባድ እንደሆነ ያየዋልና ና በዚ ውስጥ አርሞ እንዲወጣ ነው ግን ከዚሁ ጋር ተያይዞ ሌላ ምን ዓላም አለው ሌሎች ሰዎች ሌሎች ወንጀል ሊያደርጉ ያሰቡ ሰዎች ከዚህ እንዲታም እንዲማሩ አንድ ሰው አንድ ወንጀል ድርጊት ፈጽሞ በመቀጣቱ እኔ ሌላ ወንጀል ያንን ወንጀል ላደርግ ተዘጋጅ አስቤ ከሆነ ያን ቅጣት በማየቴ ብቻ ከዛ ወንጀል ራሴ ማለት ነው እና አንድን ወንጀል አድራጊ ሲቀጣ የወንጀል እጉ ሌሎች ወንጀል ማድረግ ሀሳብ ያላቸው ሰዎች እንዲማሩ ያደርጋል ከዚህ በተጨማሪ ራሱ በዚህ በቅጣቱ ጊዜ ወንጀል አድራጊው ሌላ ወንጀል እንዳይፈጽምም ማቋረጥ ነው ለምሳ አንድን በተደጋጋሚ ወንጀል እየሰራ ያስቸገረን ሰው እንዲታረም ወደ ማረሚያ ቤት ስከተው ቢያንስ በማረሚያ ቤት ባለበት ጊዜ ማህበረሰቡ ከዛ ሰው የወንጀል ድርጊት ያርፋል እኮ ባይታሰርስ ባይቀጣስ ኖሮ ያ ወንጀል ድርጊት ይፈጽም ነበር ማለት ነው ስለዚህ የወንጀል ህጉ ግብ መጀመሪያው ወንጀል እንዳይፈጸም መከላከል ሆኖ ግን ይህን የሚከላከለው በዚህ መልኩ ወንጀለኞች በመቅጣት በማረም ሌሎች ከነሱ እንዲማሩ በማድረግ ራሱ ወንጀለኛው ደግሞ ደግሞ ሌላ ወንጀል እንዳይፈጽም ቅጣቱን እንዲፈጽም በማድረግ ነው ማለት ነው እና ለዛ ነው እንግዲህ ለዚህም የወንጀልክ ስለ ልዩ ልዩ ወንጀሎች ስለ ቅጣታቸው በወንጀል አድራጊዎች ላይ ስለሚፈጸመው ቅጣትና የጥንቃቄ እርምጃዎች አብሮ አካቶ የያዘው ለዛ ነው ግቡ መቅጣት ብቻ ሳይሆን ቀድሞ ወንጀል ከመደረጉ በፊት ሌሎች የወንጀልን አስከፊነት ቅጣት መኖሩን ይህንን አድርገው ተመልክተው እንዲማሩ ማድረግ ስለሆነ ግቡ ዞሮ ዞሮ ሌሎች ወንጀሎች እንዳይፈጸሙ መከላከል ነው የምንለው ለዛ ነው አንድ ሰው ወንጀል ፈጸመ የሚባለው ምን ሲያሟላ ነው እንግዲህ ቅድም የወንጀል ወንጀል ምንድን ነው የሚለውን ፍቺ ባጭሩ ለማየት እንደሞከር ነው አንድ ሰው ወንጀል ፈጸመ ለማለት በህግ ወንጀል መሆኑ የተደነገገ ድርጊትን ፈጽሞ ሲገኝ ወይም ደግሞ በህግ እንዲያደርግ ታዞ የታዘዘውን ድርጊት አለመፈጸም ሲኖር ወንጀል ፈጸመ እንላለን በአፈጻጸም ውስጥ ግን ቅድም ያልናቸው ሶስቱ ፍሬ ነገሮች ሊግሟሉ ይገባል አሁን ባልነው በህግ የተደነገገ መሆን አለበት በግዙፍ ወይም በግዘፍ የምንለው ወንጀሉ መፈጸም መቻል አለበት አክሽን የምንለው ማለት ነው ድርጊት መኖር አለበት እንዲሁም ደግሞ ወንጀል የማድረግ አሳብ መኖር አለበት ሞራላዊ ኤለመንቱ ማለት ነው ስለዚህ ይሄና ማልቶ ሲገኝ አንድ ሰው ወንጀል ፈጸመ ተብሎ በዛ በፈጸመው ድርጊት በህጉ ላይ በተደነገገው ቅጣት መሰረት ሊቀጣ ይችላል ማለት ነው ጥሩ አንድ ወንጀለኛ ለምሳሌ እጅ ከፍንጅ ተያዘ ሲባል ይንሳ ነው እጅ ከፍንጅ የተያዘ ሰው ምስክር ያስፈልገዋል እጅ ከፍንጅ ወንጀል እንግዲህ ምንድን ነው ስንል ከመጀመሪያው ነው መገንዘብ አለብን እጅ ከፍንጅ ወንጀል ማለት አንድ ሰው እጅ ከፍንጅ ወንጀል ፈጸመ ወይም ወንጀል ሲፈጽም እጅ ከፍንጭ ተያዘ የምንለው አንድን ድርጊት ሲያደርግ ምሳሌ ስርቆትን ናንሳስኪ አንድ ወንጀል አድራጊ ወይም ደግሞ ተጠርጣሪ ሰው አንድን ንብረት እየሰረቀ ብያዝ በፖሊስ ሊሆን ይችላል በንብረቱ ባለቤት ሊሆን ይችላል በአካባቢው ላይ ባለ ሰው ሊሆን ይችላል እና እያደረገ ድርጊቱን እየፈጸመ ከተያዘ እንዲሁም ደግሞ ድርጊቱን ከፈጸመ በኋላ ይዞ ሲያመልጥ ከተያዘ ይዞ ሲያመልጥ እንኳን ባይታይ ድርጊቱን ፈጽሞ ሲሄድ ሰው አይቶት የጩኸት ድምፅ ወይም የደረሱልኝ ድምፅ ካሰማ በኋላ ሰዎች ወይም ፖሊስ ተከታትሎ ከድርጊቱ መፈጸም ብዙ ሳይቆይ የሚያስ ከሆነ እጅ ከፍንጅ እንደተፈጸመ ወንጀል ይቆጠራል ማለት ነው እንግዲህ የእጅ ከፍንጅ ወንጀል ከሌላው መደበኛ ይሄ የሆነ ቦታ ላይ ወንጀል ተፈጽሞ ምርመራ ተደርጎ ጥፋተኛው ታውቆ ማን እንደሆነ ተጠርጣሩ ታውቆ ከሚያዘው ወንጀል ድርጊት ጋር የሚለየው ምንድን ነው ማንም ሰው ፖሊስ ወንጀለኛ ነው ብሎ የጠረጠረውን ሰው ወንጀል ፈጽሟል ብሎ የጠረጠረውን ሰው ለመያዝና ምርመራ ለማጣራት የፍርድ ቤት ትእዛዝ ያስፈልጋል የመያዣ ትእዛዝ ማለት ነው በእጅ ከፍንጅ ወንጀል ጊዜ ግን ያ ስነ ስርዓት ላይከተል ይችላል ወንጀል እየፈጸመ የተገኘ ሰው ወይም ፈጽሞ ሲያመልጥ የተገኘ ሰው ወይ ወንጀል የፈጸመበትን ንብረት ይዞ የተገኘን ሰው ፖሊስ ወይም ማንኛውም ሌላ ሰው መያዝ ይችላል ያለ ፍርድ ቤት ትእዛዝ ማለት ነው ከድርጊቱ ሁኔታ አንጻር ለምን በዛን ሰዓት ባይያዝ ወንጀለኛ የተባለው ይውም ተጠጣሉ ሊጠፋ ይችላል ንብረቱ ሊጠፋ ይችላል ማስረጃ ላይገኝ ይችላል እና ከዚህ አንጻር በወንጀለኛ መቅጫ ስነ ስርአት ህጉም አንቀጽ አስራ ዘጠኝ ላይ ሀምሳ ላይ ስለ ስለ አያያዝ ና ስለ ፍርድ ቤት ትእዛዞች የተቀመጡት ነገሮች እንዳሉ ሆነው ግን እጅ ከፍንጅ ወንጀል በሚፈጸምበት ጊዜ ወዲያውኑ ድርጊቱን የሚፈጽመውን ተጠርጣሪ መያዝ ይቻላል ማስረጃ ያስፈልገዋለሁ ለሚለው እጅ ከፍንጅ የተባለው በራሱ እኮ ወንጀሉን ሲፈጽም ስለታየ ነው ስለተደረሰበት ነው ስለዚህ ማስረጃ ማለት እንግዲህ የሰው የሰነድ የኤግዚቢት ማስረጃዎች አሉ ስለዚህ ይሄ የእጅ ከፍንጅ ወንጀል ከሌላው የሚለየው ኤግዚቢቱ ወዲያው አብሮ አለ ሞባይል የሰረቀ ሲሰርቅ የተያዘ ሰው ሞባይሉ ኤግዚቢት ነው እዛው የተሰረቀ ንብረት ወንጀል የተፈጸመበት ንብረት አብሮ አለ ኤግዚቢት ይቀርባል የተሰረቀበት ሰው ሊኖር ይችላል እዛው አንደኛ ምስክር ነው ሲሰርቅ እጅ ከፍንጭ የያዙት ያዩት ሰዎች እነሱ ማስረጃዎች ናቸው የትኛውንም ወንጀል ያለ ማስረጃ አታስረዳውም ሲሰርቅ ተያዘ የምትለው ያንን ሰው እየሰረቀ እያለ ስለታየ ነው ስለዚህ ማስረጃ ያስፈልገዋል ማስረጃው ግን በወቅቱ የነበሩ ያዩ ድርጊቱን ያዩ ሰዎች ናቸው በሌላ ወንጀል ጊዜ እኮ የሆነ ነገር አድርጓል ድርጊቱ ቆይቷል ከዛ ያ ሲደረግ በምርመራ ሂደት እዛ አካባቢ ላይ የነበሩ ሰዎች ሰነድ የአሻራም ሊሆን ይችላል ሌሎች ግዚቢቶች ሊሆን ይችላሉ ቀስ ተብሎ የሚሰባሰቡ ማስረጃዎች ናቸው ምርመራ ጊዜ የሚፈልገው በራሱ እኮ ማስረጃ ለማግኘት ነው ይሄ ግን እጅ ከፍንጅ ወንጀል ማስረጃዎቹም ወንጀል ፈጻሚውም ተጎጂውም እዛው አሉ እዛ አካባቢ ላይ ስለዚህ የምርመራ ሂደቱ ይለያል እነዚህ ማስረጃዎችን ከተጠርጣሪው ጋር ይዞ ወዲያው መዝገብ አደራጅቶ በቀጥታ ወደ ፍርድ ቤት ይቀርባል ማለት ነው በዚህ በተፋጠነ ችሎት የመታየት እድል አለው ሌሎች የወንጀል ድርጊቶች በተፈጸሙ ጊዜ ግን መርማሪ ፖሊስ ምርመራውን ካጠናቀቀ በኋላ አቃቢግ ህግ ይሰጣል አቃቢ ያንን ወንጀል አብሮ ምርመራ መደገፉ እንዳለ ሆኖ አቃቢ ህግ ያን የምርመራ መዝገብ አይቶ ውሳኔ ይወስናል ክስ የሚያስከስስ ከሆነ ክስ መስርቶ ወደ ፍርድ ቤት ያቀርባል ፍርድ ቤት ቀጠሮ ነው የሚይዘው በዚህ በዚህ ቀን ፖሊስ ተጠርጣሪውን ያቅርብ ለምን ተጠርጣሪው በዋስወቶ ሊሆን ይችላል እስር ላይ ሊሆን ይችላል እና የዚህ ቀን ተጠርጣሪው ቀርቦ የአቃቢ ክስ ደርሶት ቃሉን ይስጥ ተብሎ የተራዘመ ቀጠሮ አለው እጅ ከፍንጅ ወንጀል በሚፈጸምበት ጊዜ ግን ቅድም እንዳልነው ማስረጃዎች አሉ የሰነድ ሊሆን ይችላል የኤግዚቢት ሊሆን ይችላል ሌላ የሰው ማስረጃዎች አሉ እነዚህ ተሰባስበው በአንድ ላይ አቃቢ ፈጣን ክስ መስርቶ የተፋጠነ ጉዳዮችን የተፋጠነ ችሎት ይቀርባል አረቲድ የምንለው በዛ ችሎት ላይ ቀርቦ በለቱ ምስክር ሊሰማ ይችላል እዛው ስለቀረቡ በለቱ ካመነ እዛው ውሳኔ ሊሰጥ ይችላል ካላመነ ምስክሮች ይሰማሉ መከላከያ ካለው ለመከላከያ ብቻ ሊያደር ይችላል መከላከያ ማስረጃ የለኝም ካለ ግን ማረፊያ ቤት ቆይቶ ነገ ወይ ከሰዓት ወይ በአጭር ቀጠሮ ውሳኔ የሚሰጥበት የተፋጠነ ስነ ያለው የወንጀል አፈጻጸም ነው ማለት ነው እጅ ከፍንጭ ወንጀል ማለት የዚህ የፍርድ ሂደቶችንም ያቀላጥፋል በአጭር ጊዜ ውስጥ ሁሉም ነገር እልባት እንዲያገኝ የማስቻል ነገር አለው በትክክል የማስረጃዎቹ አንድ ላይ መገኘታቸው ጥቅሙ ማለት ነው እጅ ከፍንጅ መባሉ እዛው ያዩ ሰዎች አሉ እዛው ድርጊቱ አለ ማስረጃው አለ ንብረቱ አለ ተጠርጣሪው አለ የቀረ ማስረጃ የለም ስለዚህ ቶሎ ውሳኔ እንዳያገኝ የማይሆንበት ምክንያት የለም በፍትህ አሰጣጥ ስርዓቱ ላይም በጣም ጥሩ ገጽታ የሚፈጥር ነው ለምን ይሄ በዋስ ወጥቶ ተጠርጣሪ የመጥፋት ምስክር ያለመገኘት ምስክር ባለማቅረብ የሚንጠባጠቡ ጉዳዮችን የማስቀረት እድል አለው እና እጅጋ ወንጀሎች የመፋጠን ቶሎ ፍትህን የማሰጠት ጥቅም አላቸው በጣም እናመሰግናለን የተከበራችሁ የአቅና ሳቅ ሚዲያ ተከታታዮች ከቆይታችን አንዳች ፍሬ ነገር እያገኛችሁ እንደሆነ ተስፋ እናደርጋለን በህግና ሌሎች ጉዳዮችም የህግ አማካሪና ጠበቃ አቶ ዘካርያስ ወዳጅን ማማከር የምትፈልጉ ሰዎች ከታች ባለው የስልክ ቁጥር እየደወላችሁ በተለያዩ ጉዳዮች ላይ የምክር አገልግሎት ማግኘት ትችላላችሁ እንግዲህ ቆይታችን ስንቀጥል በወንጀል ጉዳይ ላይ በቸልተኝነት የተፈጸመ ጉዳይ የሚባል ሲባል እንሰማለን ሆንት ብሎ ያልተፈጸመ ወንጀልስ አያስጠይቅም ከቸልታኝነት ጋር ተያይዞ የወንጀል ህጉ በአንቀጽ ሀምሳ ዘጠኝ ስር ያስቀመጠው በመርህ ደረጃ ይህ ድንጋጌ እንደሚያስቀምጠው እንግዲህ የወንጀሉ ድርጊት አፈጻጸም ያደረሰው ጉዳት ውጤት ከግምት ውስጥ ገብቶ በህግ በልዩ ሁኔታ በቸለተኝነት የተፈጸመ ቢሆንም እንኳን ያስቀጣል ተብሎ እስካልተደነገገ ድረስ በቸልተኝነት የተፈጸመው ወንጀል አያስቀጣም ነው በመርህ ደረጃ ለምን ቅድም ያልነውን አንዱን ፍሬ ነገር ስለማያሟላ ድርጊቱ አለ እንዲሁም ደግሞ ያ ድርጊት በህግ ወንጀል ነው ተብሎ ተደንግጓል ቅጣትም ተቀምጦለት ቢሆንም እንኳን ሀሳባዊ ይሄ ሞራላዊ ፍሬ ነገርን አያሟላም ቸልተኝነት ቸልተኝነት የተባለው ራሱ ታስቦ ከሚፈጸም ወንጀል የሚለየው ምንድን ነው ታስቦ የሚፈጸም ወንጀል የወንጀሉን ውጤት ወይም ፍሬ የማግኘት ፍላጎት ሀሳብ አለ ማለት ነው አንድ ሰው ሰው ላይ ጉዳት ሲያደርስ ወይም ደግሞ አስቦ በሰው ላይ አካል ጉዳት ሲያደርስ መግደል ሙከራ ሲያደርስ ወይ ድብደባ ሲያደርስ ያን ሰው እንደሚጎዳው እንዲጎዳም ፈልጎ ነው ሰው በዱላ ሄዶ አንድን ሰው ጠብቆ ቂም መወጫ የሚያደርገው አደለ በችለተኝነት ጊዜ ግን ለምሳሌ አንድ ሰው በዱላ ጠብቆ እግሩን ሊሰብር ይችላል መኪና አንተ ድንገት ሰው ገሽተህ እግሩን ልሰብረው ትችላለህ ድርጊቱ ተመሳሳይ ነው እግርን የሰበርከው የአንድ ግለሰብ አካል ላይ ጉዳት አድረሰሃል የአካል ጉዳት ማድረስ ደግሞ ወንጀል ነው ተደንግጓል ግልጽ ነው አሁን የሚለየው ምንድን ነው አስቦ ያደረገው ሰው የወንጀሉን ውጤት ፈልጎትን ነው ያደረገው ይሄ ሀሳብ ፍሬ ነገረውም ሞራላዊ ፍሬ ነገሩ ተሟልቷል ማለት ነው ሌላው ግን በመኪና አደጋ ግን ያንን ጉዳት ያደረሰው ሰው ያ ሰው እንዲጎዳ ፈልጎ አይደለም የወንጀሉ ወይም የድርጊቱ ውጤት ፍላጎት የለውም ግን ጥንቃቄ ማድረግ ነበረበት አደጋው እንዳይደርስ ማድረግ ነበረበት ኃላፊነት አለበት ስለዚህ በዚህ ሁኔታ ላይ ሳያደርግ ተገቢውን ጥንቃቄ ሳያደርግ በቸልተኝነቱ ምክንያት ጉዳቱ ደረሰ ማለት ነው እና ልክ የአስቦ ያደረገው ወንጀል ፈጻሚው እንደሚቀጣ ሁሉ ይሄኛው የማይቀጣበት መንገድ አለ ግን ይሄ የመኪና አደጋው እንሄድበታለን በህጉም በቸልተኝነትም ቢሆን እንኳን አካል ጉዳት ማድረስ ያስቀጣል ቅድም ያልኩት ለዛ ነው በመርህ ደረጃ በቸልተኝነት የሚፈጸሙ ወንጀሎች አያስቀጡም ያል ግን በህጉ በልዩ ሁኔታ ካልተቀመጠ በስተቀር አካል ጉዳት ማድረስ ግን በልዩ ሁኔታ ቸልተኝነት ቢሆንም እንኳን ያስቀጣል ቅጣቱ ቢለያይም ማለት ነው ሌሎች ወንጀሎች ግን ሆን ብለህ ካላደረግካቸው በቸልተኝነት ምክንያት ላያስቀጡ የሚችሉ ይኖራሉ ማለት ነው በልዩ ሁኔታ ስንል ግን ልክ እንደ አካል ጉዳት አይነቱ ቸልተኝነት ቢኖር ስራ ላይ የስራ ኃላፊነትን አለመወጣት ከዚህ አሁን ለምሳሌ የሙስና ወንጀሎችን ለመደንገግ አዋጅ ጋር ስንመለከት ሆን ተብሎም ቢሰራ በችልተኝነት ቢሰራ የሙስና ስልጣን አላግ በመጠቀም ሀላፊነትን የስራ ሀላፊነትን አለመወጣት እነዚህ እነዚህ ጉዳት ማድረስ ስለሚኖራቸው ሆን ብላ አድርጋቸውም በችልተኝነትም የቅጣቱ ልዩነት አለው እንጂ የቅጣቱ ደረጃ ያስቀጣሉ ማለት ነው ለምን ስለተደነገጉ ቸልተኝነትም ቢሆን እንኳን ግን በመርህ ደረጃ ቸልተኝነት አያስቀጣም የምንለው ለምንድ ነው በአንቀጽ ሀምሳ ዘጠኝ ላይ ራሱ ቸልተኝነት ወንጀል ማድረግ ማለት ምን ማለት ነው ስንል ለምሳሌ አንቀጽ ሀምሳ ዘጠኝ አንድ ሀ ምን ይላል ድርጊቱ በወንጀል የሚያስቀጣ ውጤት ሊያደርስ እንደሚችል እያወቀ አያደርስም በሚል ግምት ወይም ባለማመዛዘን የሆነ ነገር ለምሳሌ የምንበል ቅድም ያነሳውን የመኪና አደጋ እናንሳ ያስቀጣል ያስቀጣም እያልን አደለም ለምሳሌ አንድ ሾፌር ተማሪዎች በሚወጡበትና በሚገቡበት አካባቢ ላይ በጥንቃቄ መንዳት እንዳለበት ማወቅ አለበት ለምን ከፍጥነት ገደብ ውጭ ቢነዳ እዛ ቦታ ላይ ማሽከርከር ከሚፈቀድለት ህግ ውጭ ቢያሽከረክር ሰው ሊገጭ እንደሚችል ማወቅ አለበት ማሰብ አለበት ይህንን አይ አልገጭም ሰው አይኖርም ብሎ በፍጥነት እያሽከረከረ ሄዶ ጉዳት ቢያደርስ በቸለተኝነት ነው ጉዳት ያደረሰው ማለት ይሄ በቸለተኝነት የሚፈጸም ድርጊት ነው ራሱ ያስቀጣል የአስቀጭነቱ ተደንግቋል ማለት ነው ሌላው ሁለተኛው ድርጊቱ በወንጀል የሚያስቀጣ ውጤት ሊያደርስ እንደሚችል ማወቅ እያለበት ወይም እየቻለ ባለመገመት ወይም ባለማሰብ ያደረገው ማለት ነው እና ሰው ሊያስቀጣ እንደሚችል ማወቅ እያለበት ወይም ሳያውቅ ቀርቶ ይሄ ያስጠይቃል እንዲ ያስቀጣል እንዴ ብሎ ሳያገናዝብ ድርጊት ሊፈጽም ይችላል ያ ድርጊት ደግሞ የወንጀል ተጠያቂነት ያስመጣል ማ ቸልተኝነት በዚህ በሁለቱ መንገድ ይፈጸማል ብሎ አስቀምጦታል ግን እነዚህ የሚያስቀጡበትን መንገድ የማያስቀጡበትን መንገድ ይኖራል ለምን ህጉ ይሄ ልዩ ህግ የሚባለው እያንዳንዱ የወንጀል ድርጊቶችን የሚደነግግ ልዩ ህግ አለ አጠቃላዩ እንዳለ ሆነው ማለት ነው እና በዛ ላይ ቸልተኝነት የተፈጸመ ሲሆን እንደዚህ እንደዚህ ያስቀጣል ብሎ ከተቀመጠ በቸልተኝነት የሚፈጸሙ ወንጀል ያስቀጣል ማለት ነው በቸልተኝነት ቢፈጸሙ በልዩ ድንጋጌ የሚባል ነገር አለ ና እስኪ እንደ ምሳሌ የሚነሳ ነገር ካለ ጥሩ በልዩ ህጉ አስቀጭነታቸው ካልተደነገገ በስተቀር የሚለው የዚህ የወንጀል ህጉ አንቀጽ 5ምሳ ዘጠኝ ምሳሌ ማሳት ይቻላል ወደ ልዩ ህጉ ስንሄድ ቅድም እስካሁን ስናነሳ የነበረውን ሁኔታ አንቀዙን እኔ ለምሳሌ የወንጀል ህግ አምስት ሀምሳ ዘጠኝ ማንሳት እንችላለን አምስት ሀምሳ ዘጠኝ ለምሳሌ ርዕሱ ጀምሮ እንደሚለው በቸልተኝነት የሰው አካል ላይ ጉዳት ማድረስ ነው ው በቸልተኝነት እንግዲህ አካል ጉዳት ማድረስ አለ ከአምስት ሀምሳ አምስት ጀምሮ አምስት ሳ ስድስት አምስት ሳ አምስት ለምሳሌ ከባድ ጉዳት ማድረስ በሰው አካል ላይ ከባድ ጉዳት ማድረስ ማንም ሰው አስቦ ሆን ብሎ ነው የሚለው ስድስትን ሆም ብሎ ለመጉዳት አስቦ አካል ጉዳት ካደረሰ ባደረሰው ጉዳት ከባድ ቀላል ሊኖር ይችላል ስድስት አንድ ለምሳሌ ቀላል ነጅ አምስት ደግሞ ከባድ ጉዳት እንደውም ለጤና ጠንቅ የሚሆን እያለም ይተነትነዋል እና እነዙ ታስበው የሚፈጸሙ ናቸው ወደ አምስት ስንሄድ ግን በአምስት 59 አንድ ላይ ለምሳሌ ማንም ሰው አስቦ ልክ በቸልተኝነት ማለት በአምስት አምሳ አምስት አምስት አምሳ ስድስት ላይ የተደነገጉትን አይነት የአካል ጉዳት የሚያደርስ ከሆነ በቸልተኝነት እስከ ስድስት ወር ቀላል ስራት ይቀጣል ይላል አዩ ቸልተኝነትም ቢሆን ኖሮ አካል ጉዳት ማድረስ ያስቀጣል አለ አየ በልዩ ህጉ በቸልተኝነት አካል ጉዳት ማድረስ ያስቀጭ ነው ማለት ነው አስቤ ያላረግኩትም ብሎ ከቅጣት መዳን አይቻልም ለምሳሌ ኑስ አንቀጽ ሁለትን አምሳ ዘጠኝ ኑስ አንቀጽ ሁለትን ስትመለከት በተለይ ይላል አምስት አምሳ አምስት ላይ የተደነገጉትን አይነት ቀላል ከባድ ጉዳት ሆነው ነገር ግን ወንጀል አድራጊው የሰውን ጤና ወይም ደህንነት የመጠበቅ ኃላፊነት ያለበት እንደ ሀኪም እንደ አሽከርካሪ ብሎ ምሳሌ ይጠቅሳቸዋል ለምሳሌ ሀኪም የሰውን ጤና የመጠበቅ ግዴታ አለበት ተገቢውን የተባለውን ሁሉ ጥንቃቄ ማድረግ አለበት ግን ይህን ጥንቃቄ ማድረግ ሲገባው ሳያደርግ ጉዳት እንደሚደርስኩ ይታወቃል ጥንቃቄ ካላደረገ ግን የመጣ የምጣ ብሎ ወይም ደግሞ አይ ላይደርስ ይችላል ብሎ በቸልተኝነት የህክምና ስራውን ሲያደርግ ጉዳት ቢያደርስ በቸልተኝነት ቢሆንም እንኳን ይቀጣል ነው የሚለው ሌላው አሽከርካሪ ቅድም እንዳል የሰውን ደህንነት የመጠበቅ ኃላፊነት አለበት መኪና ሲያሽከረክር ስለዚህ ጉዳት እንደሚደርስ መገመት አለበት ይገምታል ማወቅ አለበት ይህንን ይመጣ ይምጣ ብሎ ወይም ደግሞ ላይደርስ ይችላል ብሎ ተገቢውን ጥንቃቄ ሳያደርግ ጉዳት ቢያደርስ ለዚህ ባደረሰው ጉዳት ልክ ይቀጣል ብሎ ከነ ቅጣቱ ያስቀምጣል ማለት ነው ስለዚህ እነዚህ ሙያዊ ግዴታ ያለባቸው ሰዎች ናቸው በቸልተኝነት እንኳን ጉዳት ቢያደርሱ ይቀጣሉ ብሏል። ልክ እንደዚህ እንደ አምስት ሀምሳ ዘጠኝ ሌሎች ድርጊቶችንም በቸልተኝነት ቢደረግም ያስቀጣል ብሎ የሚደነግግበት አጋጣሚ አለ ማለት ይሄ በሆነበት ጊዜ ቸልተኝነት አስቀጪ ነው ማለት ነው በጣም ጥሩ በወንጀል ቅጣት አፈጻጸም ላይ የገደብ ጊዜ የሚባል ነገር አለ እና ይህ እንዴት ይፈጸማል ጥሩ የወንጀል ቅጣት አፈጻጸም አሁን ሰው በተለምዶ እንደው ቢገደብልኝ ተገደበለት በገደብ ተለቀቀ የሚባል ነገር አለ እና ምንድነው ወይም ምንድን ምን ያስፈልጋል የገደብ ሲባል ገደብ ማለት በመጀመሪያ ደረጃ አንድ ሰው ወንጀል ድርጊት ውስጥ ገብቶ ከተገኘ በኋላ ጥፋተኝነቱ ተወስኖ ጥፋተኛ ነው ተብሎ ቅጣት ይጣልበታል ቅጣቱ በተለይ እንግዲህ የእስራት ቅጣት ነጻነትን የሚያሳጡ የእስራት ቅጣት በሆኑ ጊዜ ያ ቅጣት ተጥሎበት ነገር ግን የቅጣቱ አፈጻጸም ላይ ነው ገደብ የሚመጣው የቅጣቱ አፈጻጸም በተመለከተ በዚህ በወንጀል ጉ አንቀጽ 192 እና ተከታዮቹ 194 ት አፈጻጸሙን ያስቀምጣቸዋል የወንጀል ቅጣት ከተጣለ በኋላ አፈጻጸሙ ፍርድ ቤቶች ሊገድቡት ይችላሉ በገደብ ሊለቁት ይችላሉ ብሎ አስቀምጧል ግን በተለይ ዘጠና አራትን ስንመለከት የወንጀል ቅጣት የሚገደብበት ገደብ የሚጣልበት የማይጣልበት ሁኔታ ከተጣለም በኋላ የሚነሳበት ሁኔታን ያስቀምጣል እና ገደብ ማለት ባጭሩ አንድ ሰው የስራት ቅጣት ከተወሰነበት በኋላ ያንን የስራት ቅጣት ግን ከመፈጸሙ በፊት የፈተና ጊዜ ይሰጠዋል የፈተና ጊዜ መልካም ለመልካም ባህር ያፈጻጸም ተብሎ ማለት ነው አንድ ወንጀል የፈጸመ ሰው ቀድሞ የወንጀል ሪከርድ ከሌለበት ለፈጸመው ጉዳይ ደግሞ ተጸጽቷል ተብሎ የሚገመት ከሆነ የግል ተበዳይ ካለ ያን ተበዳዩን ታርቆ ክሶ ከሆነ ስለዚህ ይሄ ሰው የጸባዩ ወንጀል በማድረጉ ቀድሞኑ ተጸጽቷል ለምን የቅጣት አላማም ሰው እንዲታረም እንዲጸጸት ወንጀል በማድረጉ እንዲያዝንና ሁለተኛ ያንን ወንጀል ከማድረግ እንዲቆጠብ ነው የሱ በእሱ ወንጀል ድርጊት የተጎዳ ሰው ስላለ ያንን አስቦ ከጉዳቱ መመለስ መቻል ነው እና ስለዚህ እርቅ ከፈጸመ ከካሰ እንዲሁም ደግሞ ከተጸጸተ ቀድሞም ደግሞ የወንጀል ሪከርድ ከየለበት ደጋጋሚ ካልሆነ ይሄ ሰው ማረሚያ ቤት ገብቶ ይህን እንቅጣት ከመፈጸም ይልቅ እንዲሁ ባለበት ቦታ ሆኖ ከቤተሰብ አስተዳዳሪ ከሆነ ቤተሰቡን እየረዳ ለምን በመታሰሩ የሚጎዳም ቤተሰብ ካለ ይሄ ከግምት ውስጥ ከቶ ለፍርድ ቤቶች የተሰጠ ስልጣን ነው አይ ይሄ ሰው ስራቱን በማረሚያ ቤት ከሚፈጽም ይልቅ የሁለት አመት የጊዜ ገደብ የፈተና ጊዜ ብንሰጠውና ብናየው ከተጸጽቶ መልካም ባህሪ ሊኖረው ይችላል ብለው ፍርድ ቤቶች ካመኑ ይገድቡለታል ቅጣቱን ለምሳሌ አንድ ሰው በፈጸመው ድርጊት ጥፋተኛ ተብሎ ሁለት አመት እስራት ወይም ሶስት አመት እስራት ተወስኖበታል ስለዚህ ይህን ሶስት አመት ማረሚያ ቤት ሄዶ ከሚፈጽም ይልቅ ባለበት ቦታ ሆኖ ለመልካም ባህር ያፈጻጸሙ ዋስትና ሲዞ ባለበት ምንም አይነት ወንጀል ድርጊት ሳይፈጽም ለሁለት አመት በመልካም ባህሪ የሚቆይ ከሆነ ያ እስራት ገደቡ ሳይፈጽመው በዛው እንዲቀርለት ይደረጋል ማለት ነው ግን የመልካም ባህሪ የፈተና ጊዜ ነው የምንለው ምንድን ነው የወንጀል ህጎ አንቀጽ 194 ሁለት ለምሳሌ ከተገደበም በኋላ የፈተና ጊዜ ከተሰጠው በኋላም እንኳን ገደቡ የሚነሳባቸው ምክንያቶችን ያስቀምጣል ይሄ በፈተና ጊዜ በሚሰጠው ሁለት አመት የፈተና ጊዜ ውስጥ ሌላ ወንጀል ፈጽሞ ቢገኝ እንዲሁም ደግሞ እሱ የደበቀው ሌላ የወንጀል ሪከርድ ከዚህ በፊት ሶስት ዓመትና ከዛ በላይ ጽኑ ስራት የተቀጣበት ሌላ ወንጀል መገኘቱ መኖሩ እሱ ቢደብቀውም ቢገኝ ይሄ የፈተና ጊዜው ይቀርና የተወሰነበትን ያችን ሶስት ዓመት የሁለት ዓመት ማረሚያ ቤት ገብቶ ሀ ብሎ ከመጀመሪያ ጀምሮ እንዲጀምር ይደረጋል ማለት ነው ሌላ ፍርድ ቤት አይ መልካም ጸባይ አፈጻጸሙ ልክ አደለም ይሄ ሰው እየታረም አይደለም ክትትል ካደረጉ ማለት ነው እኛ ለመልካም ጸባይ አፈጻጸም ለፈተና ጊዜ ብንሰጠውም በዚህ የፈተና ጊዜ መልካም ባህሪ እያሳየ አይደለም የወንጀል የመፈጸም አዝማሚያ እያሳየ ነው ተብሎ አላማውን የማያሳካ መስሎ ከታየው ፍርድ ቤቱ ገደቡን አንስቶ ቅጣቱን እንዲፈጽም ማድረግ ይችላል ማለት ነው እና ለመገደብ መጀመሪያ ራሱ መስፈር ታስቀምጧል ዘጠና ና ተከታዮቹ ዘጠና አራትን አንድን ስንመለከት ስለዚህ ግን በጠቅላላው ገደብ ምንድን ነው ለሚለው አንድ የስራት ቅጣት ከተወሰነ በኋላ ያን የስራት ቅጣት ግን የሚፈጸምበትን መንገድ መገደም ማለት ነው ማረሚያ ቤት ሳይገባ ውጭ ሆኖ ዋስትና አስይዞ ለመልካም ጸባይ አፈጻጸም የሚሆኑ ያልትስትና አስይዞ ለሁለት አመት የፈተና ጊዜ የሚሰጥበትና በዛው ሳይፈጽም እንዲቆይ የሚደረግበት ምክንያት ነው ማለት ቅጣት አፈጻጸም አይነት ነው ማለት ነው መልካም በእርቅ እንዲያልቁ የሚፈቀድላቸው ወንጀሎች አሉ ወይ የትኞቹ ናቸው እንደዚህ በህግ ደረጃ ፈቃድ ሊያገኙ የሚችሉ በእርቅ ጨርሱ ሊባሉ ይችሉ እርቅ እንግዲህ በናቸ ላይ በማንኛውም ወንጀል ጉዳይ ላይ ተጎጂ የሆኑ የግል ተበዳዎች ካሉ ወንጀል ፈጻሚው እርቅ ቢፈጽም ቢክስ ቢታረቅና ሰላማዊ ግንኙነት ቢፈጥር የተሻለ ነው አይከለከለም የትኛውም ወንጀል ላይ የወንጀል ድርጊቱ የተፈጸመው በግለሰቦች ላይ በሆነ ጊዜ ማለት ነው መቼም በአንድ በመንግስት ተቋም ላይ ወይ ደግሞ አጠቅላለ በማህበረሰቡ በሀገር ንብረት ላይ ወንጀል ፈጽመህ ከማን ጋር ትታረቃለህ እሱ እንዳለ ሆኖ ግን በግለሰቦች ደረጃ ቁጭ ብለህ የምትክሰው የምትታረቀው የበደልከውን ነገር የምትመልሰው አይነት ግለሰብ የግል ተበዳይ ካለ በዛ ሁኔታ እርቅ ብትፈጽም የተሻለ ነው እርቅ መፈጸምህ ከወንጀል ተጠያቂነቱ ነጻ ያወጣ ላ ያወጣህም እሱ የወንጀሉና የቅጣቱ ሁኔታ ይወስናል እና ግን በእርቅ እንድንጨርስ የሚፈቀደው ለሚለው በማንኛውም ወንጀል ድርጊት የግል ተበዳይ ካለ ከግል ተበዳይ ጋር እንዳትታረቅ የሚከለክል የወንጀል የለም ግን በእርቅ በመፈጸምህ በመታረቅህ ብቻ ከቅጣት የምትድንባቸው የወንጀል አይነቶች ግን አሉ እነዚህም በግል ቤቱታ አቅራቢነት የሚታዩ እንግዲህ ወንጀል በወንጀል ህግ አቅራቢነትና በግላቤቱታ ቤቱታ አቅራቢነት የሚጠየቁ ወይም ደግሞ ክስ የሚቀርብባቸው ጉዳዮች አሉ ለምሳሌ ፖሊስ ምርመራ ለመጀመር አንድ ሰው ሄዶ ከሌ እንዲህ አይነት በደል ፈጽሞብኛል ብሎ ካላመለከተ በስተቀር ፖሊስ በራሱ ተነስቶ ምርመራ የማይፈጽምባቸው የግላ ቤቱታ ወንጀሎች አሉ እንደዚ አይነት ተጎጂ መጥቶ ደግሞ እስከሚያመለክት የማይጠበቁ ወንጀሎች አሉ በመር ደረጃ ወንጀል ሁሉ ማህበረሰባዊ ነው የህዝብ ጥቅም የሚመለከት ነው እና ወንጀል ሁሉ የወንጀል መከላከል። የሁሉም ጉዳይ ነው ወይም ፖሊስ ያንን እንዲሁም የጸጥታ አካሉ ማህበረሰቡም ሁሉም መንግስትም ያንን ተከታትሎ ወንጀል እንዳይፈጸም ተፈጽሞ ሲገኝም ደግሞ በህግ ተገቢውን እርምት እንዲወሰድ የማድረግ ግዴታ አለበት የግላ ቤቱ ታም ነው ለምሳሌ እኔ ተነስቻ አንተን ብሰድብህ ይሄ ጉዳት ያደረስኩት ያው በማህበረሰቡ ዘንድ ስድብ በራሱ ጥሩ ባይሆንም ግን ተጎጆ አንተና አንተ ብቻ ነህ እንደዚህ አይነት ጉዳዮችን መጥቼ ጉዳት ሳላደርስብህ ቀላል የጅልፊት አይነት ወንጀል ብፈጽምብህ ተጎጆ አንተ ነህ ቀላል ለዞትር ጠንቅ የሚሆን አይነት የጤና ጉዳት ሳላደርስ ደግሞ ቀላል አካል ጉዳት ለምሳሌ የሆነ ነገር ወርውሬ ብመታ በቶሎ ሚድን ህመም ባደርስብህ ወይተሎ ቀላል ጭረቶች ወይ ደግሞ ለዘላቂ አካል ጉዳት የማያስከትልብህ አይነት ጉዳት ባደርስብህ በአምስት ሳ ስድስት አንድ ስር የሚወድቁ ቀላል አካል ጉዳት የሚባሉት ስድብ ዛቻ ማስፈራራት ብፈጽምብህ እነዚህ በግል አቤቱት አቅራቢነት አንተ ከሌ እያዝልኝና ምርመራ ይደረግልኝ በህግ ይጠየቅልኝ ብለህ ወደ ፖሊስ ተቋሚ ደስ ካላመለከትክ ድረስ ፖሊስ በራሱ ተነሳሽነት ይህንን ምርመራ አይጀምርልህም አንተ አመልክተህ ምርመራ ካደረክ በኋላ በፖሊስ ምርመራ ላይ ያለ አይ ከቀሌ ጋር ታርቅ ያለው ይሄንትን ይዘጋልኝ ብትል ይዘጋልሃል ማለት ነው ሁን ያልኳቸው በግላ ቤቱ ታቅራቢነት የሚቀርቡ ቀላል ወንጀሎች በመታረቅ ብቻ ፖሊስ ጋር ህግ ጋር ተነጋግሮ ፖሊስ እዛው በምርመራ ደረጃ ሊያስቀረው ይችላል ያንን ግን ያው አቃቢ ይመራዋል ማለት ነው ፍርድ ቤት ከቀረበን በኋላ ደግሞ ተከበረው ፍርድ ቤት ታርቀናል እኔ ግል ተበዳይ ነኝ ታርቅ ያለው ብሎ ተጠርጣሪ ወይም ደግሞ ተከሳሹ ቀርቦ ሲጠይቅ ለአንተ ቀርበ መታረቅን ካስረዳህ ፍርድ ቤቱ በእርቁ ብቻ ሊዘጋል ይችላል ማለት ነው ሌሎች ከባድ የሚባሉ ወንጀሎች ግን በወንጀል ህግ አቅራቢነት የሚቀርቡ በማህበረሰቡ ላይ ከባድ ጉዳት ያደረሱ ስርቆትን ጨምሮ ስርቆት አሁን ያንተ ሞባይል ቢሰረቅ የተጎዳሁ አንተ ልትሆን ትችላለህ ግን ስርቆት አንተ አይ በቃ ሞባይልን መልሶልኛል ይቅርታ ታርቀናል ብትል ስርቆት ግን ማህበረሰብን የሚመለከት ነው አንተ በመታረቅህ ነገ ያሰው ካልተቀጣ ካልተማረ የኔን ሞባይል መስረቁ አይቀርም ወደ ሌላም ስርቆት መግባቱ አይቀርም ለምሳሌ እንደዚ አይነት ጉዳዮች አንዳንዱ ሰው እንደዛ ነው ሞባይል ይሰረቅበትና ወይ ቀላል ነገር ይሰረቅበትና ከዛ ሞባይሉን መልሶለት የሆነ ነገር ካደረገለት በኋላ በቃ ታርቀናል ልቀቁት ይላል እና የኔ ንብረት የጠፋው ለምንድን ነው እኔ ከታረኩ የሚባልበት ሁኔታ አለ አይ አደለም ስርቆት ሌሎች አንዳንድ ህግ አቅራቢነት የሚቀርቡ ናቸው የተባሉት ማህበረሰባዊ ናቸው ጉዳታቸው ባይቀጣ ባይታረም ተገቢ የሆነ ቅጣት ባይከተል ለዛ ስርቆት ነገም የሚቀጥል ነው ማለት ነው እና እንደዚህ አይነት ወንጀሎች ግን ቀላልም ቢሆኑ ቢመስሉ ነገር ግን ባህርያቸው ማህበረሰባዊ የህዝብ ጥቅም ያለባቸው ወንጀሎች ግን በእርቅ በመታረቅህ ወንጀልነቱን ወይም ደግሞ ቅጣቱን አታስቀርም ቅጣቱን ግን ልቀነስ ትችላለህ ቅድም እንዳልኩህ ያ ሰው የመጸጸቱን የተበዳውን የመካሱ ባህሪው እንደ አንድ ቅጣት ማቅለያ ይታይለታል ማለት ነው አይ ታርቋል ክሷል የወሰደውን ነገር መልሷል ማለት ቅጣት ላይ ራሱን የቻለ ዋጋ አለው ስለዚህ የቅጣት ማቅለያ ይሆናል እንጂ ልክ እንደ ስድቡ እንደ ዛቻው እንደ ቀላል አካል ጉዳቱ ሙሉ ለሙሉ መዝገቡን አያዘጋም ማለት ነው እና በእርቅ የሚያልቁና የማያልቁ የሚለውን በአጠቃላይ በግላ ቤቱ ታቅራቢነት የሚቀርቡ ቀላል ወንጀሎች በመታረቅ ብቻ ወንጀልነታቸው አስቀጭነታቸውን ማስቀረት ይቻላል ወይም ክሱን ማዘጋት ይቻላል በወንጀል ህግ አቅራቢነት የሚቀርቡ ቀላልም ሆነው ነገር ግን ማህበረሰባዊ ባህሪ የህዝብ ጥቅም ያለባቸው ወንጀሎች ደግሞ እርቅ ቅጣት ቢያስቀንስ እንጂ ተጠያቂነቱን አያስቀርም ማለት ነው ከባድ ወንጀል ብሎ ህጉ የሚይዛቸው ነገር ግን በባህላችን በተለያዩ በጉማና በተለያዩ ሲስተሞች እርቅ ተፈጽሞ የሚታለፍባቸው ነገሮች አሉ እና እንዳልከው ይሄ ከባድ ወንጀል ስለሆነ በህግ በቀላሉ የሚታይ ነገር አይደለም ግን እዛ በጉማና በተለያዩ ሲስተሞች ቤተሰብ ከቤተሰብ ጋር ቢታረቅ በህግ አፈጻጸሙ ላይ ቅጣቱን የማቅለል ወይም የመቀነስ ነገሮች ይኖራሉ አው እንግዲህ ከባድ ወንጀሎች አሉ ለምሳሌ የሰው ነፍስ የጠፋበት በተለያየ መንገድ አሁን ያ ወንጀል አፈጻጸሙ በራሱ ታስቦ የተፈጸም ነው ስበችለተኝነት በማህበረሰባችን እኮ በየለቱ የሚገጥመን ነገር አለ ሰው ቅድም ያነሳ ነው መሳሌ ለምሳሌ ተሽከርካሪ አደጋ ለምሳሌ አሽከርካሪው ከቤት ሲወጣ ሰው ገላለው ሰው ጎዳለው ገጫለው ብሎ አይደለም ማን ላይ ጉዳት እንደሚያደርስ በማያውቅበት ሁኔታ በድንገትና በአጋጣሚ አደጋዎች ሰው የሰው ህይወት ሊያልፍ ይችላል አካል ጉዳት ሊደርስ ይችላል እና እነዚህ አይነት ወንጀሎች ከተጠያቂነት አይድንም ብለናል ሰለተኝነት ቢሆንም የሰው ህይወት ግን ጠፍቷል ቤተሰብ በቤተሰብ ደረጃ ማህበረሰባችን መልካም ባህል አለው እሱም ሊገል አልወጣም ሟችም ሊሞት አልወጣም አጋጣሚ ነው አደጋ ነው ብሎ በእርቅ ነገሮችን የሚያቀዘቅዙበት የሚታረቁበት እንዲ ካሳም ተደርጎ እንደውም የበለጠ ቤተሰብ የሚሆኑበት አጋጣሚ ይኖራል ግን ያ በራሱ የቅጣቱ ላይ ነገ ላይ በተከሳሹ ላይ ያንን ካሳውን እርቁን ሁሉ ነገር ያደረገው ሰው ላይ የሚጣለውን ቅጣት ይወስነዋል በጣም ገደብ እስከ ማድረግ ቅድም ያልነው ገደቦች በቅጣት ማቅለያዎች በራሱ ቅድም ገደብ ላይ ያላነሳ ነው ምንድን ነው ለምሳሌ አንድ ሰው ቅጣቱ እንዲገደብለት የተወሰነበት ቅጣት ከአምስት ዓመት ጽኑ ስርዓት በታች መሆን አለበት ከአምስት ዓመት በላይ መሆን የለበትም ስለዚህ ሰው ሲታረክ ሲክስ መልካም ባህሪ ማሳየቱ እነዚህ እነዚህ ነገሮች ተያይዘው ቅጣት መቅላ የሆኑና ቅጣቱን ከአምስት ዓመት በታች ያወርዱለታል በዚህ ሁኔታ ደግሞ የፍርድ ቤት ውሳኔ ስልጣን ቢሆንም ቅጣቱ ሊገደብ ይገባል አይገባም የሚለው ላይ ተጽዕኖ ያሳድራል ማለት ነው ስለዚህ እርቁ መልካም ነው ካሳው ሁሉ ነገር ቅድም ያልነው በባህል መጣረቁ እንዳለ ሆኖ ቅጣቱን ሙሉ ሙሉ አያስቀርም ግን ቅጣቱን ካስቀነሰ በኋላ ቅጣቱን ለገደብ በሚያመች ሁኔታ ደረጃ ሊያወርደው ይችላል ማለት ነው እና ቤተኛውም የወንጀል ድርጊት ቤተኛውም ሁኔታ ውስጥ እርቅ አይጠላም አይከለከለምም ጥቅምም አለው ስለዚህ ሰላማዊ ነገርም ሰው ኮ ተቀጥቶ ታርሞም ሲወጣ ያ ተጎጂ ቂሚዞበት ሌላ ወንጀል ከሚነሳሳበት ገና ከመቀጣጡ በፊት ጉዳዩን በእርቅ ጨርሶ ታርሞም ሲወጣ ሰላማዊ ግንኙነትን መፍጠር አንድ ነገር ነው እና ስለዚህ እርቅ የሚፈለግ የሚመከር የሚበረታታ ጉዳይ ነው ግን እርቅ ሁሉ ቅጣትን ያስቀራል ማለት አይደለም ቢያንስ ግን ቅጣትን ያስቀንሳል ጥሩ የሆነ ውጤት ይኖረዋል ብሎ መገመት የተሻለ ነው በወንጀል ጉዳይ ክስ ለማቅረብ ይርጋ አለው በትክክል የወንጀል እንግዲህ በ1996 የወጣ የፌድሪ ወንጀል አሁን ባለው ሁኔታ በተለይ በዚህ በአንቀጽ ሁለት አስራ ላይ ሁለት አስራ አብሮ የይርጋ ጊዜዎችን ያስቀምጣል አንድ ሰው በወንጀል ክስ ሊቀርብበት የሚችለው በዛ በይርጋ ገደብ ነው የወንጀል ህጉ የወንጀል ክስ ማቅረቢያ ይርጋን የሚያስቀምጠው የወንጀል ድርጊቶቹ ወይም ወንጀሎቹ በሚያስቀጡት የቅጣት መጠን ከፋፍሎ አስቀምጦታል ማለት ነው የወንጀል ህግ አንቀጽ ሁለት አስራ ብንመለከት ከትልቁ ጀምሮ ወደ ታች እስከ ትንሽ አስቀጭነቱ ትንሽ አመት እስከሆነ ክስ ወይም ደግሞ የወንጀል ድርጊት ድረስ ድጋዎችን አስቀምጦታል ለምሳሌ በ2017 ላይ ቅጣቱ በሞት ወይም በእድሜ ልክ ጽኑ ስርዓት የሚያስቀጣ ወንጀል ከሆነ ወንጀል ድርጊቱ ከተፈጸመበት ጊዜ ጀምሮ 25 ዓመት ድረስ ክሱን ማቅረብ ይቻላል ማለት ነው በጣም ረጅም ነው ስለዚህ አንድ ሰው ይህንን ወንጀል ፈጽሞ ቢጠፋ ተረሳ ብሎ አረሳስቶ ቢመጣ ሀአምስት ዓመት እስካላለፈ ድረስ በማንኛውም ጊዜ ያንን ሰው ይዞ ለፖሊስ ማቅረብ ክስ መመስረት ይቻላል ማለት ነው አላማው ይሄ ነው ወንጀሉ ከባድም ቀላልም ቢሆን ነው አዎ አሁን ይሄ አስቀጭነቱ ጊዜውን የሚያስቀምጠው ለዛ ነው አሁን በዕድሜ ልክ በሞት ወይም በእድሜ ልክ ጽኑ ስርዓት የሚያስቀጣ ወንጀል ስትል ወንጀሉ ምን አይነት ነው ማለት ከባድ መሆኑን ትረዳለ እነዚህ ጥቂት ወንጀሎች ናቸው ወንጀል ህጉ ያሉት በሞት ወይም በእድሜ ልክ ጽን ስርዓት የሚያስቀጡት ጥቂት ወንጀሎች ናቸው ያሉት እና አስገዶ መድፈርም እዚ ውስጥ አለ የእድሜ የህጻናት ጋር ተያይዘው ማለት ነው እዛው ስለማንገባውን ስለዚህ ከባድ ወንጀል ነው ይሄ ለሀያ አምስት አመት ድረስ ይርጋ አያግደውም ማለት ይርጋ አያግደውም ለምሳሌ በፍትሀቤር ጉዳይ ከዚበችም ስናይ ነበረው በአስር አመት የሚገደብ በሶስት ዓመት የውርስ ጉዳይ አሁን ሶስት አመት ካለፈ በኋላ መጠየቅ የማንችልበት ሁኔታ አለ አደለም ይሄ ግን አንድ ሰው ይህን ወንጀል ፈጽሞ ቢጠፋ ወይ ደግሞ ሳይጠየቅ ቆይቶ ለምሳሌ ሀያ ዓመት በኋላ ያን ወንጀል መፈጸሙ ቢታወቅ ያንን ሰው ወስዶ ከመክሰስ አያግድህም ቅጣቱ እዛ ደረጃ ውስጥ የሚገባ ከሆነ ሁለተኛው ከአስር አመት እስከ ሀያ አምስት አመት የሚያስቀጣ ከሆነ የፈጸመው ወንጀል በዚህ ሁኔታ ሀያ ዓመት ብቻ ነው ይርጋው በሀያ ዓመት ውስጥ ማቅረብ ይቻላል ሀያ ዓመት ካለፈ አትችልም ማለት ነው ሌላው ከአምስት ዓመት እስከ አስር ዓመት ጽኑ ስርዓት የሚያስቀጡ ወንጀሎች ብሎ አስቀምጧል በዚህ ጊዜ አስራ አምስት ዓመት ያደርገዋል የይርጋ ጊዜው ማለት ነው ገደቡን እስከ አምስት ዓመት ጽኑ ስራት የሚያስቀጡትን አስር ዓመት ከአንድ ዓመት በላይ ቀላል ስርዓት ያላቸውን አምስት ዓመት እየወረደ ወረደ መጣ ወንጀሉ ይሄ ቀላል እስራት ወይም ቀላል ቅጣት ያላቸውን ደግሞ አሳነሰው ከአምስት አመት በኋላ ላትጠይቅ ትችላለ ማለት ነው ሌላ እስከ አንድ አመት ቀላል እስራት ያኛው ከአንድ አመት በላይ ያሉት ቀላል እስራት አምስት አመት ነው ይርጋው እስከ አንድ አመት እነዚህ ስድስት ወር እስከ አንድ አመት የሚያስቀጡትን ደግሞ ሶስት አመት አደረጋቸው ማለት ነው ለዚህ ለምሳሌ አንተን አንድ ሰው ሰድቦሃል እንበል ወይም ደግሞ የሆነ ቀላል አካል ጉዳት መጥተዋል ወይ በጥፊ ወይ በ መጥቶህ ከእጅል ፊት ከፍ ያለ ግን ዘላቂ ጉዳት ሳያደርስብህ ስድስት ወር ሊያስቀጣ የሚችል ቀላል ጉዳት አድርሶብህ ዝም ብለ ቁጭ ብለህ ከአራት አመት ከአምስት ዓመት በኋላ ረ በዚህ ዘመን በዚህ አመተ ምረት እከሌ እንዲ አይነት መቶኝ እንዲ አይነት ጎርቶኝ ነበር ብትል ይርጋ አልፎ ማለት ነው መክሰስ አትችልም ማለት ነው ሌላም እንደዛ ሌላው በ2018 ላይ ምን አስቀምጧል እነዚህ በግላ ቤቱታ አቅራቢነት የሚቀርቡ ወንጀሎች ይህንን ስንል ግን በወንጀል እኳ አንቀጽ 213 ያሉት የቀላል ቤቱታ የሚቀርቡ ወንጀሎች ሶስት ወር ገደብ ያስቀምጣቸዋል ለምሳሌ ስድብ አንድ ሰው ሲሰድብህ ከዛ ወዲያውኑ ሄደ ማመልከት ማስቀጣት ይችላል ስድብ ያስቀጣል በነገራችን ላይ ፍርድ ቤት አቅርቦ ሊያስቀጣ ይችላል ዛቻ ማስፈራራት እነዚህ ያስቀጣሉ ግን ከሦስት ወር በኋላ ዝም ለቁጭ ብለህ ማድረግ እየቻልክ ማድረግ የማትችልበት ሁኔታ ከሆነ እሱ ይርጋው መቼ ይቆጠራል የሚለው ራሱን የቻለ አቆጣጠራለሁ ግን ማድረግ እየቻልክ እሱ እዛ እያለ ፖሊስ አጠገብ እያለ ሳታመለክት ከአንድ አመት በኋላ ረ በዚህ አመተ ምረት በዚህ ቀን ከሌኮ ሰድቦኝ ነበረ ይከሰስልኝ ብትል አይሆንም አግዶታል ማለት ነው ሌሎች ግን በልዩ ሁኔታ ይሄ በሁለት አስራ ስምንት ደግሞ ለግላ ቤቶታ ወንጀሎች ሁለት አመት ያስቀምጠዋል እና ያኛው እንዳለ ሆኖ ማለት ነው እንደ ወንጀሎችነታቸው ይለያያል ግን ከሞላ ጎደል ምንድን ነው ይርጋ አለው ነው የወንጀል ህግ ይርጋ አለው ይላልከው አለው በዚህ መልኩ ተንትኖ ህጉ አስቀምጧቸዋል እና የወንጀል ህግም በፈለጉ ጊዜ ዝም ብለ በቸለተኝነት ትዝ ባለህ ቁጥር ወይም ደግሞ ከሌን ቂም መወጣት በፈለክ ቁጥር ተነስተህ የወንጀል ክስ አቤቷ ማቅረብ አችልም አንተ አቅርበህ እንኳን ምርመራም ተደርጎ ተቀምጦ ፖሊስ እጅ ተቀምጦ ከዚህ አመታት በኋላ ቅድም ከዘርዘር ናቸው አመታት በኋላ በመሀል ምንም ጥረት ምርመራ ሳይደረግ ይርጋን የሚያቋርጡ ድርጊቶች ሳይኖሩ አቃቢክ ተነስቶ የሆነ ዘመን ያለፈበትን ክስ ይዞ ሄዶ ፍርድ ቤት መክሰስ አይችልም ይርጋውን ሊያቋርጡ የሚችሉ ድርጊቶች ወይ ሁኔታዎች ከሌሉ በስተከር ማለት ነው ያ ይርጋ እንዴት ይቆጠራል ፍጹም የእርጋ ዘመን እንዲሁም ደግሞ የልዩ የእርጋ ዘመን እነዚህ እነዚህ እንዳለ ዝርዝር ነገሮች እንዳሉ ሆነው ማለት ነው ግን ይርጋ አለው ወይ ለሚለው ጥያቄ ግን በዚህ ልክ ይበቃናል አመሰግናለሁ በጥሩ ሁኔታ እንግዲህ ጥያቄዎቻችን እየተመለሱ ነው እና ሌላው ምንድን ነው አንድ በወንጀል ጥፋተኛ የተባለ ሰው ይግባኝ መጠየቅ የ ጊዜ ገደብ አለው ወይ ው እንግዲህ የአንድ ሰው በወንጀል ተከሶ በታየበት ፍርድ ቤት ወይም ደግሞ ያክስ በቀረብበት ፍርድ ቤት ጥፋተኛ አይባልም ቅጣትም ይወሰንበት አይወሰንበት ብቻ በዛ ጉዳይ ላይ ይግባኝ ስንል ግራና ቀኝ ነው አቃቢ ህግ ሚግባኝ ሊል ይችላል ተከሳሹም ይግባ ሊል ይችላል እና ጥፋተኝነት ውሳኔ ቅጣት ከተወሰነ በኋላ ወይም ደግሞ በወንጀል ስነ ስርዓት ህጉ ጉጊግባይ ሊባልባቸው የሚችሉ የመጨረሻ ውሳኔና ትእዛዞች ከተሰጡ በኋላ ይግባይ ለማለት የጊዜ ገደብ አለው ለምሳሌ የመጨረሻ ቅጣት ከተወሰነ በኋላ ጥፋተኛ ተብሎ ቅጣት ከተወሰነ በኋላ በዛ ውሳኔ ላይ ቅሬታ ያለው አካል በአስራ አምስት ቀን ውስጥ የግባይ ማመልከቻ ማቅረብ አለበት ነው የሚለው የወንጀለኛ ምግጫ ስነስርአት ህጉ ስለዚህ አስራ አምስት ቀን ሳያልፍ ቅሬታ እንዳለህ ይግባኝ ይሰጠኝ ብለህ ጥያቄ ማቅረብ አለብህ ያን ጥያቄ ካቀረብክ በኋላ ይግባኙ ተገልብጦ ውሳኔው የሚያስፈልገው ማስረጃዎች ሁሉ ተገልብጦ ይሰጠሃል የይግባኝ ግልባጩ ማለት ነው ያን የይግባኝ ከወሰድክ በኋላ ደግሞ የተለይ መደበኛ ይግባኞች ውሳኔ ከተሰጠበት ሁለት ወር ውስጥ ስልሳ ቀን ውስጥ የይግባኝ ሰሚ ፍርድ ቤቱ ከቅሬታ ጋር ማቅረብ አለብህ የቅሬታ ነጥቦችን አስቀምጠህ የወንጀለኛ መግጫ ስነ ስርዓት ህጉ የሚያስቀምጠው በይግባኝ ላይ መካተት ያለባቸውን ነገሮች አካተህ ዳኝነትህን ጠይቀህ ለይግባኝ ሰሚ ፍርድ ቤቱ ቅጣቱ ከተላለፈ በስልሳ ቀን ውስጥ ይግባኝህን ማቅረብ መቻል አለብህ ይህ ካልሆነ ግን የምታቀርበው ጥያቄ ወይም ደግሞ ከስልሳ ቀን በኋላ የምታቀርበው የምታመጣው ይግባኝ የግድ ልዩ ፍቃድ ይፈልጋል ሰው በዚህ ጊዜ ውስጥ በልዩ ልዩ ሁኔታ ማቅረብ ላይችል ይችላል በተለያየ አሳማኝ የሆኑ ምክንያቶች ካሉ የህጉ ያስቀመጠው ገደቦች ካለፉ በኋላ ከሆነ የምታመጣው ቀድመህ ይግባኝን ሳይሆን ማስፈቀጃ ማምጣት አለብህ ይግባኝ ጊዜ አልፏል ያለፈበት ምክንያት እንዲ እንዲህ ነው በዚህ በዚህ ምክንያት ብለህ ፍርድ ቤቱን ሊያሳምን የሚችል ማስፈቀጃ አቅርበህ አይ ይፈቀድለት ከእሱ ቅም በላይ በሆነ ጊዜ የግባይ ማቅረቢያ ጊዜው አልፏል ብሎ ችሎቱ ይግባኝ ሰሚ ችሎቱ ከፈቀደልህ ይግባኙን ተቀባይነት ያገኛል ታቀርባለ ማለት ነው ማስፈቀጃው ትእዛዝ ከተሰጠልህ በኋላ እንጂ ይህ በሌለበት ሁኔታ በመደበኛው ግን በተቀመጠልህ ጊዜ ገደብ ይግባኝ ግልባጭ መጠየቅ አለብህ ይግባኙንም ደግሞ ለይግባኝ ሰሚ ፍርድ ቤቱ ማቅረብ መቻል አለብህ ማለት ነው መልካም እንግዲህ ለዛሬ ያዝናቸውን ጥያቄዎች በአመዛኙ ተመልሶልናል የተከበራችሁ የሀቅና ሳቅ ሚዲያ የስለ ህግ ፕሮግራም ተከታታዮች ዛሬ ይዘኖ የቀረብነው ርዕሰ ጉዳይ ሰፊ ከመሆኑ የተነሳ ክፍል አንድን በዚህ መልኩ ዛሬ ተመለከትን በሚቀጥለው ፕሮግራም ክፍል ሁለትን ከሌሎች ጥያቄዎች ጋር ይዘንላችሁ እንቀርባለን አብራችሁን ስለነበራችሁ እናመሰግናለን መልካም ጊዜ